ሰላም ጤና ይስጥልኝ የዩቲዩብ ቤተሰቦች እንዴት ናችሁ? በዛሬው ቪዲዮ ተበልቶ የማይጠገብ ስፖንጅ ሆነ የህብስት አሰራር ይዤላችሁ ቀርበያለሁ። አብራችሁን ቆዩ። በመጀመሪያ እርሾን አዘጋጃለሁ። በማቦካበት እቃ ውስጥ 350 ሚሊ ሊትር ለብ ያለ ውሃ አድርጋለሁ። አንድ ሾርባ ማንኪያ ስኳር፣ አንድ ሻይ ማንኪያ ጨው፣ አንድ ሾርባ ማንኪያ እርሾና አንድ ሾርባ ማንኪያ ዘይት አስገባና አዋህዳቸዋለሁ። ጨውና ስኳሩ ሙሙት ተብለው እስኪቀላቀሉልኝ ድረስ አዋህዳቸዋለሁ። ኩፍ እስኪልልኝ ድረስ ሸፍኜ ለ5 ደቂቃ ሙቅ ያለ ቦታ ላይ አስቀምጣለሁ። በሳህን ውስጥ 1/4 ኩባያ የዳቦ ዱቄት አለኝ። አንድ ሾርባ ማንኪያ ጥቁር አዝሙድ አደርግና አቀላቅዬ አዘጋጃቸዋለሁ። እርሾ ከ5 ደቂቃ በኋላ ይሄን ይመስላል። ቆንጆ ሆኖ ነው ኩፍ ያለው። ያዘጋጀሁትን ዱቄት አስገባና አወካዋለሁ። በማሽን ነው ማወካው። በእጃችንም ቢሆን እሽት አድርገን አብክተን ማዘጋጀት እንችላለን። ሊጡን እሽት አድርጌ በማሽኑ አክቻ አዘጋጅቻለሁ። ሸፍኜ ኩፍ እስኪልልኝ ድረስ ለ1 ሰዓት ሙቅ ያለ ቦታ ላይ አስቀምጣለሁ። የማበስልበትን የድስት ክዳን አዘጋጅቻለሁ። ህብስቱ ላይ ውሃ እንዳይንጠባጠብብን የምናበስልበትን ክዳን ወፈር ባለ ጨርቅ፣ ውሃውን በደንብ ስለሚይዝልን እንደ አቡጀዲ ነገር ይሆኑ ወፈር ያሉ ጨርቆችን እንደዚህ አይነት ጨርቆችን بنጠቀም ጥሩ ነው። ክዳኑን እንደዚህ በጨርቅ ስር ስናደርገው ምንም አይነት የላበት ወይም የውሃን ጥብጣቢ ህብስቱ ላይ አርፍም ማለት ነው። ሊጡ ከ1 ሰዓት በኋላ ይሄን ይመስላል። እቃው ሙሉ ታድርጎ ኩፍ ብሏል። ወደማበስልበት እቃ ላይ አደርጋለሁ። የምጋገርበት እቃ የኬክ መጋገሪያ እቃ ነው። ከስር ክፍተት ስላለው ውሃ ከስር ገብቶ ህብስቱን እንዳያበላሽብኝ በፎይል ዙሪያውን በደንብ ሸፍኜ አዘጋጃለሁ። ከውስጥ ደግሞ ህብስቱ ከእቃው ጋር እንዳይጣበቅብኝ ዙሪያውን የዘይት ስፕሬ አደርግበትና ሊጡን አደርግና አስተካክለዋለሁ። ሊጡ ኩፍ እስኪልልኝ ድረስ ለ30 ደቂቃ የሚያህል ሸፍኜ አሞቅ ያለ ቦታ አስቀምጣለሁ። በድስቱ ውስጥ 8 ኩባያ ውሃ አድርጌ እጥጃለሁ። ድስቱ በጣም ትልቅ ነው። ሊጡ ኩፍ ብሎልኛል። ወደማበስልበት ድስት ውስጥ አስገባና ሸፍኜ ለ1 ሰዓት አበስለዋለሁ። ድስቱን ከ1 ሰዓት በኋላ ከፍቻለሁ። ህብስቱ ብስል ብሎልኛል። በስቴክኒ ውስጡ መብሰሉን ቼክ አድርጌዋለሁ። ስቴክኒው ሊጥዞ ከወጣ ተጨማሪ ደቂቃዎች ሰተን እናበስለዋለን። እንደዚህ ግን ንጹህ ሆኖ ከወጣ በስሏል ማለት ነውና አውጥተን እናቀዘቅዘዋለን።
ህብስቱን ከቃው አውጣና አቀዘቀዘዋለሁ። ህብስቱን ከመቁረሳችን በፊት በደንብ ማቀዝቀዝ አለብን። ህብስቱ ስፖንጅ ነው የሆነው። ሰርታችሁ ሞክሩት፣ ምርጥ ነው። እንበልታችሁ ማጠጉት። አስተያየት ጥያቄ ካላችሁ መቀበላለሁ። አመሰግናለሁ። ደህና ሁኑ።